እግዚአብሔር በጭንቅህ ይስማህ፣ የያዕቆብም አምላክ ስም ይጠብቅህ። ከመቅደሱ ረድኤት ይላክልህ፣ ከጽዮንም ደግፎ ይያዝህ። ቍርባንህን ሁሉ ያስብልህ፣ የሚቃጠል መሥዋዕትህን ይቀበልልህ። የልብህን መሻት ይስጥህ፣ ዕቅድህን ሁሉ ያከናውንልህ። በአንተ ድል ደስ ይበለን፣ በአምላካችን ስም አርማችንን ከፍ እናደርጋለን። እግዚአብሔር የለመንከውን ሁሉ ይፈጽምልህ። እግዚአብሔር የቀባውን እንደሚያድን አሁን አወቁ። የማዳን ኃይል ባለው ቀኝ እጁ ከተቀደሰው ሰማይ ይመልስለታል። እነዚህ በሰረገላ እነዚያ በፈረስ ይመካሉ፣ እኛ ግን ትምክህታችን የአምላካችን እግዚአብሔር ስም ነው። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን። እግዚአብሔር ሆይ ንጉሥን አድን፣ እኛም በጠራንህ ቀን ስማን።